የዓለም ህዝብ በጎሳ በዘር በቦታ በቀለም በስልጣኔ ደረጃ ይለያይ እንጂ ሁሉንም አንድ ከመያደርጋቸው ሰዋዊ መገለጫዎች መካከል ሳቅ አንዱና ዋነኛው ነው። ሳቅ ከሀገር ሀገር ከህዝብ ህዝብ ከቋንቋ ቋንቋ የተለያየ ስያሜ ይሰጠው እንጂ ትርጉሙን በሚመለከት ሁሉም ሀገራትና ህዝቦች በመዝገበ ቃላቶቻቸው ተመሳሳይ ማብራሪያ ይሰጡታል። ብያኔ እንስጠው ቢባል ሳቅ ከውጭ ወይም ከውስጥ የሚኮረኩር ስሜት ሲመጣ የሚያጋጥም የስሜት መገለጫ ነው። ሳቅ ልዩ ከሆነ አስቂኝ ድርጊት አለያም ከስሜት ኮርኳሪ ታሪክና ንግግር ሊመነጭ የሚችል የስሜት ለውጥ ነው ሊባል ይችላል። እኛም በትዝታ የሳቅ አጋጣሚዎችን እያስታወሰን ፈገግ ከማለት ባለፈ በዙሪያችን ያሉ ወዳጆቻችን እንድንስቅ ምክንያት ናቸው። የሚያስቀኝ የቅርብ ሰው እህቴ ናት። ያው ሁሉ መናዋ ስትጨፍር በተለይ በጣም ታስቀኛለች። ሌላ ሰው ሲወድቅ የሚያስቁኝ ነገሮች እነሱ ናቸው ማለት ነው። ጓደኛዬ አብርሃም ይባል ልጅ አለ። እሱ ብዙ ስልሽ ስለምንግባባ የሚቀልደው ነገር ያው እንደ እድሜ ይለያያል መሰለኝ አይደለቀል ስለምንግባባ እኔና እሱ ከሌላ ሰው ይበልጥ ትንሽ ያስቀኛል። እኔ ህፃን ነው የሚያስቀኝ። ህፃን ልጅና የሲስተሬ ልጅ አለ አምሮ ነው ይባላል። እና በጣም በቃ የሚያደርጋቸው ነገሮች ሁሉ በጣም ለኔ ያዝናናኛል። እድሜን ሁሉ ይጨምረዋል ማለት ይችላል። የሚያስቀኝ የቅርብ ሰው በጣም የምወደው ኤርሚያስ ተክሌ እና በጣም ደግሞ የምወደው ልጄ አማኔል ተፈራ በጣም የሚያስቀኝ ልጅ ነው። የምጠይቃቸው ጥያቄዎች ሁሉ ከእኔ በላይ እንትን የሚለኝ ነው። በጣም የሚፈታተኑኝ ጥያቄዎች ስለሆኑ ጥያቄዎቹ በጣም ደስ ስለሚሉኝ ያስቀኛል። በጣም ያስቁኝ ነገሮች ያው የሚያጃጅሉ ነገሮች ብዙ ሰው ያሳስቃሉ አይደለ? ግን ዳርክ ዩመር የሚባል አይነት ነገር አለ ደግሞ የሆነ ትንሽ ለሌላ ሰው ከበድ ሊሉ የሚችሉ ሊያሳቅቁ የሚችሉ ነገሮች አልፎ አልፎ ያስቁኛል። ለምን እንደሆነ እርግጠኛ አይደለሁም። እስካሁን ትዝ የሚለኝ ነገር እህቴ ናት ስታስቀኝ ማለት ነው። እኔ የሚያስቀኝ ቤተሰቦቼ ናቸው። ቤተሰቦቼ በአጠቃላይ ደስተኞች ናቸው ሁሌም እና ስለዚህ በጣም እንስቃለን፣ ከእነሱ ጋር ኢንጆይ እናደርጋለን ሁል ጊዜ። ስለዚህ በአጠቃላይ ቤተሰቦቼ ማለት ነው እህት ወንድም እናቴ ያስቁኛል። በቅርቤ ያለ ሰው የስራ ባልደረቤ እህቴም ነች። እሷ ያው ማለትም በቃ ሁሉ እንዳሳቀችኝ ትውላለች። ከሁሉ በጣም የሚያስቁ ወጣቶች፣ ህፃን ልጆች፣ በሁለተኛ ደረጃ እንስሳት፣ እነዚህ በጣም ያስደስቱኛል። በጣም የሚሰሩት ሁሉ በጣም ይደሰቱበታል። አብረን ነው የምንሰራው፣ አብረን ነው የምንውለው እና ከሰው ጋር የሆነ ሰው እሷ ሳታየው የሆነ ሰው ያወራኛል። ማን ነው ምናምን ስትለኝ ማን ነው ብዬ ዝም እላታለሁ እና አንቺ ሸታም እንደዚህ እንደዚህ ያልክ ነው ምናምን ብላ ትቆጣኛል። እና እሷ እህቴ ናት። አብረን ነው የምንሰራው። ከሚያስቁኝ ነገሮች የሚጠይቀኝ ነገር አንተ የት ነው ያለኸው? ቦታው ምንድን ነው? ለምንድን ነው ሄድከው? ምክንያቱን ንገር የሚል ጥያቄዎችን ነው። በአሁን ሰዓት የት ነው ያለው ያለበት ቦታው አድራሻው ብሎ በሚጠይቀኝ ሰዓት ልክ በሱ እድሜ የማይጠየቁ ጥያቄዎች በጣም ከባድ ነው እና በጣም ደስ ይለኛል። አርቲስቶች ላይ ሲያሾፉ ስታይ ሰው ወድቆ ሊሆን ይችላል፣ ትንሽ በጥፎ ባይሆንም ትንሽ ተጎድቶ ሊሆን ይችላል። እንደዚህ አይነት ነገሮች ላይ መቀለድ እንደሌለበት ስታቂ ጭራሹ ያስቃል። በቃ ኤብሪ ነገሩ በጣም የሆነ የሚያደርጋቸው ነገሮች የሚናደደው በቃ ሲናደድ ሲመታሽ ሲያወራ ምናምን ሁሉም ነገር ያስቀኛል። እኔ ያስቀኝ የማረሳው ነገር የዩኒቨርሲቲ ተማሪ ነኝ እና አንድ ወፈር ያለ አስተማሪ አለን እና ያው በጣም እንፈራዋለን። ሁሌ ደግሞ አርፍደሽ ከገባሽ ምናምን በጣም የሚቆጣ አስተማሪ ነው እና አንድ ቀን ክላስሩም ውስጥ እንደዚህ ሌክቸር ክላስ ውስጥ ተቀምጠን ጥብቅ ያለ እንትን ነበር የለበሰው፣ ሸሚዝ ነበር የለበሰው እና እንትኗ ቁልፏ እንደዚህ ሆና ነበር የተያያዘችው እና ልክ የሆነ ነገር ብሎ እግሩን ልክ ዴስኩ ላይ ሲያደርግ ፍንጥር ብላ ተበጠሰች እና ሰው ሁሉ ላለመሳቅ እምባውን ይዞ ቁጭ ብሏል እና አንዷ አልቻለችም እና በሳቅ ጮኸች። ከዛ ሁላችንም እሷን ተከተለናት በሳቅ ጀመረ። እሷን አስወጣት ያው እኛ አተረፍን።
ማረሳው አጋጣሚ እሱ ነው። ጓደኛዬ ሲወድቅ እሱ ነው ትዝ የሚለኝ። አክቹሊ ጓደኛዬ ሆሳና የምትባል ልጅ ነበረች። መንገድ ላይ እየሄድን እንዳጋጣሚ ነው አይ ቲንክ አካፍቶ ነበር መሰለኝ ዝናብና ቁልቁለት ነገር ነበር እና እሷ አዳልጧት ስትሆን መጀመሪያ ወድንጋጤ ነበር። ከዛ ግን የሳቅ ነው ሳቅ ትዝ ይለኛል። እኔ በጣም ያስቀኝ አንደኛ ሲወድቅ እና ምን የተወድቅ ደግሞ በጣም ስቃለሁ። ኦኬ አስቆኝ የማረሳው ነገር እግር ኳስ ጎልኪፐር ልክ ኳሱ ወደ ግራ እሱ ወደ ቀኝ ሲወድቅ ተቃራኒ ሲሆን ሁሌ ስቃለሁ እና እንደዚህ ነገሮች በጣም ያስቁኛል። ጓደኞቼ ዙሪያ ያሉት አብዛኞቹ እንደኔ ናቸው። እዚህ ዳርክ ሂውመር የሚባለው ነገር እንወደዋለን። ሰው በማይቀለድ ነገርም ሊሆን ይችላል ሲቀለድ ያው ከማሸማቀቁ የተነሳ የሚያስቅ ነገር ይሆናል ማለት ነው። እኔ በጣም መሳቅ ወዳለሁ እና የሆነች ጓደኛ ያለች በቃ ቁም ነገር ማለት ሁሉ ነገሩ ያስቃል ስታወራም እና በጣም ነው እሷ ብታስ የቅርብ ጊዜ ጥናቶች ያረጋግጡት ሐቅ ቢኖር ሳቅ እንደወረርሽኝ ይጋባል። አእምሮ ለሳቅ ድምጾች ምላሽ ፈጣን ነው። ለምሳሌ ሁለት ሰዎች ከልባቸው በሳቅ የሞቱ ብናይና እነርሱም እንደሚያስቃቸው ባይገባን ቅሉ እኛ ግን ፈገግ ማለታችን አይቀርም ምክንያቱም ሳቅ የሚጋባ ስሜት ነውና። በለንደን ኮሌጅ የኒውሮሎጂ ዘርፍ ውቅ ሳይንቲስት የሆኑት ሶፊ ስኮት ይህንን ሳይንሳዊ ሐቅ በአጭር ቃል የገለጹት እንዲህ ሲሉ ነበር። አንተ ከልብ ስትስቅ ቀሪው ዓለም አብሮ በሳቅ ይንተከተካል። እሳቸው ይህን ካሉ እርስዎ ምን ይላሉ? ሳቅ ይጋባል። ጥሩ ጓደኛ ካለሽ ያ ሳቅ ሁሌ ከጊዜ ብዛት እሱ የሚስቀውን እየለመድሽው ትሄጃለሽ፣ ሁሌ እያሳቀሽ ትሄጃለሽ። ሳቅ ጥሩ ነው በጣም። አዎ በጣም ሳቁ የሚያስቅ ሰው እንኳን እንደው እንዳጋጣሚ ተመሃልሽ ካለ ሁሉም ሰው መሳቅ ይጀምራል ሳታስቢ ያጋጥማል። አዎ ይጋባል። አንቺ አሁን የሆነ የለም ከውስጥሽ እየሳቅሽ ምናምን ባይሽ እቺ ሰው ለምን ነው እንደዚህ ስቅ ምናምን ብዬ የለም ፈገግ ብዬ ስጬ አልፋለሁ እና ይተጋባል። አዎ ትዝ የሚለኝ ህፃን እያለን ቲቪ ላይ በጣም የሚስቅ ሰውዬ ነበረ፣ ስሙ ትዝ አይለኝም። እና እሱ ሲስቅ የእሱ ሳቅ ብቻ ያስቅሻል፣ ምን እንዳሳቀው ሳታውቂ አይ ቲንክ። እና እርስ በርስ እየተሳሳቅሽ የምትቀጥይበትን መንገድ አለ። በጣም አምናለሁ። በጣም ይጋባል። አሁን አንቺ ስስቂ እኔን እያሳቅሽኝ፣ ስለዚህ ይጋባል። አይጋባም ብዬ አምናለሁ። አብሮሽ የሚውል ሰው ወይም ደግሞ በዙሪያሽ ያለው ሰው ሁሌም ደስተኛ ከሆነ እና የሚያስቅሽ አይነት ሁኔታ የሚፈጠር ከሆነ አዎ ይጋባል። ስቅ ያለሽ ማለት ሳትወጂ በግድሽ የሚያስቅሽ አይነት ሰውም አለ። የሚጋባ ይመስለኛል። አሁን ለኔ ከሰው ሰው ሲስቅ ካየሽ፣ አሁን ለምሳሌ በጣም የሚያስቅ ነገር ከሆነ ስቅ ያለሽ። የቅርብ ጊዜ ጥናቶች ሳቅ መድኃኒት እንደሆነ አረጋግጠዋል። በተለይም ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ2005 የሳቅና የጤና ጥቅሙ በይፋ ተረጋግጧል። ሳቅ የድባቴና የሐዘን ስሜትን ከሚያመነጩት እንደ ኢፒኔፍሪንና ኮርቲሶል የተባሉ ሆርሞኖች መጠን በሰውነታችን ውስጥ እንዲቀንስና ዘና የማድረግ ስሜት የሚሰጠውን የኢንዶርፊን ሆርሞን ሰውነታችን እንዲያመነጭ ትልቅ ድርሻ አለው። በ2000 ዓ.ም የተደረገው ጥናት እንደሚያሳየው ከሆነ ሳቂታ ሰዎች ከሌሎች ሳቂታ ያልሆኑ ጋር ሲነጻጸር በልብ በሽታ የመጠቃት እድላቸው 40% የቀነሰ ነው። ለዚህም ነው ሳቅ እንደ አንድ የሕክምና ስልት ተወስዶ የሳቅ ቴራፒ የሚሰጠው። አዎ አምናለሁ። መድኃኒት ለምን ብትይ አንቺ የሆነ ጭንቀት ውስጥ እያለሽ ምናምን የሆነ ሰው መጥቶ እንደዚህ ቢሆን እንደዚህ እኮ ምናምን ሲልሽ ስቀሽ ያንን ነገር ትረሺዋለሽ። እዛም ጊዜ እንትን ትያለሽ። ከዛ ነገር ከጭንቀትሽ ነገር ተላቀሽ ይፈውስሻል። እና ትክክል ነው። ሳቅ አሪፍ ይፈውሳል። ሳቅ በጣም ይፈውሳል። ሳቅ የደስታ ምንጭ ነው። ሳቅ የደስታ ምንጭ እንደመሆኑ መጠን ብዙ ነገሮች ያስረሳል። ከስትረስ ነገሮች ያስለቅቅሻል። ከጭንቀት ከብዙ ነገር ያስለቅቃል። ሳቅ ሁሌ የተወሰነ ሰዓቶችን ብንስቅ ከውጥረቶች ሁሉ ያድነናል። ሳቅ የደስታ ምንጭ ነው። በጣም ደስ ይላል። እንዴት ይፈውሳል? አሁን ለምሳሌ በጣም ያዘነን ሰው ወይ የተሸነ ሰው ወይም እንደዚህ ያለ ሰው አንቺ የሆነ የሚያስቅ ነገር ከነገርሽው ወይ ልታስረሽው ትችያለሽ ያንን ነገር። ስለዚህ በዛ መልኩ ሳቅ መፈወስ ብቻ ሳይሆንም የደስታ ምንጭም ነው ብዬ አምናለሁ። ደስታ ደግሞ የሚገኘው ከመገለጫው የመጀመሪያው ሳቅ ፈገግታና ሳቅ ሲኖር ነው።
ካለበለዚያ ደስታ ደስታ ሊሆን አይችልም። አው ስጥሽኝ በቃ የተከፋሽበት በቃ ደስ እንዲልሽ ያረጋል። መንፈስሽ ይረጋጋል። ሳቅ ለማንኛውም ሰው በጣም አሪፍ ነገር ነው። አው ሳቅ ይፈውሳል። ማለትም ምን መሰለሽ አንድ ሰው በጣም በተጨነቀ ቁጥር ያው ውስጡ ያለው የህመሙ አንድ ሰው ቢታመም ሁሉ ግዜ ስለዛ በሽታው ያሳበ ይጨነቃል አይደል? ሲጨነቅ ደግሞ በሽታው የባሰ ነው የሚሄደው። ነገር ግን ሳቅ ይፈውሳል የሚባለው ነገር እኔ ማምነው ማለት ነው። የሚያመው ራሱ ሰው ራሱ ቢሆን በብዙ ነገሮች አጠገቡ ያሉ ሰዎች የሚያስቁትና የሚያስደስቱ ሰዎች ካሉ ያንን በሽታውን ረስቶ ወደ ሙሉ ጤነኛ ባይሆንም በሽታው እንዳለ ቢሆንም ግን እድሜው ይረዝማል። እኔ በዚህ አምናለሁ። ይፈውሳል፣ በጣም ይፈውሳል። ማለት እኔ ሲስተሬ ነርስ ናት እና በቃ ይሆነ የሚያነቃቃ ነገር አለው ትለኛለች። ግን እኔ ያ መድኃኒት ሆነኛል ብዬ አይደለም ስቀው፣ በጣም ነው ስቀው። ግን ሪላክስ ነው የማደርገው በቃ ከምንም ነገር በላይ ስስቅ በጣም ደስ ይለኛል። በጣም በቃ ምንም አላስብም እና በጣም ያነቃ እድሜም ይጨምራል ብዬ ነው ማስበው። ይፈራል ሰው ስቀው። በዙሪያዎት ካሉ ሰዎች ባለፈ ደስተኛ ለመሆን ወይም ለመሳቅ ጥረት ማድረግ በዘርፉ የተሰማሩ ምሁራን የሚመክሩት ዋነኛ ጉዳይ ነው። ለምሳሌ ፊልሞችን ማየት፣ ከጓደኞች ጋር ሰብሰብ ብሎ በመሳቅ የመጫወት ልማድን ማዳበር ደስተኛና ሳቂታ ለመሆን ፍቱን መድኃኒት እንደሆነ ባለሙያዎቹ ይናገራሉ። ለመሳቅ ጥረት አላደርግም፣ ግን ይህን ነገር የሚያስቀኝ ነገር ካለ እስቃለሁ። ለመሳቅ ጥረት አደርጋለሁ። ምንድን ነው ጆክ የሆኑ ነገሮች፣ አንዳንድ ጆከኞች የሚያወሩት ነገሮችን በምታይ ነገር እነኛም ፈልስፈሽ ስታወሪላቸው የሚያስቁ ነገሮችን ያንን ድራማ መልሰሽ ስትሰሪው እና እነኛን ነገሮችን ለመፈልሰፍ ሞክራለሁ። ሲጨንቀኝ ወር የሚያስቀኝ ወር ከሚያስቀኝ ሰው ጋር ሲሆን አይ ቲንክ ሁሉንም የምረሳው ነገር የምረሳበት ሰዓቶች አሉ አብዛኛውን ጊዜ ማለት ነው። እኔ ለመሳቅ ጥረት አላደርግም እውነት ለመናገር፣ እንዲሁ ነው የምስቀው በቃ ማለት እንደውም ቲያትር ምናምን አያስቀኝም። የሆነ ልሳቅ ብዬ አልሄድም፣ ግን በቃ ያስብ ሁሉም እንዲህ ስትሄጂ ምናምን የሆነ በቃ የሚያስቀኝ ነገር አላጣም እና ለመሳቅ ፕሮግራም አልይዝም። ለመሳቅ ጥረት አደርጋለሁ ጊዜ ያው ፊልምም በፊልምም ሆነም ያው የተለያዩ ነገሮችም ሁሉም ለመሳቅም እሞክራለሁ። ያው ከጓደኞቼ ጋርም በማውራትም ወይም አንዱ ያደረገውን እንደዛ በማስታወስም ለመሳቅ እሞክራለሁ። የሚያስደስተኝን ነገር መምረጥ እንጂ ለሳቅ አገኝ ለመሳቅ ብዬ አያስቤ አላውቅም። እኔ በበኩሌ የምጨናነቅም ከሆነ የደበረኝም የከፋኝም ነገር ካለ ሁሉንም ነገር ስቼው አንድ አፍታ ቁጭ ብዬ የሚያስቅ ነገር ባይ ቀኔ ከዛ በኋላ ይስተካከላል። ምንም ቢሆን ሳቅ ስትስቂ የደስታ ምንጭ ነው አይደለ? ሳቅ ደብሮሽም ቢሆን በዛ ሰዓት በሳቅ ያቃልለዋል። ደስ ይለኛል እንደዛ ጥረት ባደርግ እና ደስ ይለኛል። ግን ጥረት ሳላደርግም ሳቅ እንትን ይላል በራሴ ጊዜ እስቃለሁ። እንደዚህ እንትን ነገር ብዙን ጊዜ አልደበርም እስቃለሁ። ህይወት ላይ ሁሌ ተኮሳትረን ምናምን የምንውል ከሆነ እኔ እንጃ ያው ተኮሳትረንም እንሞታለን። ስለዚህ ትንንሽ ነገሮችም ላይም ትልልቅ ነገሮችም ላይም እየሳቅን ብናሳልፈው ያው ተመራጭ ነው ብዬ አስባለሁ። በተቻላቸው አቅም ነገሮችን በጣም ኮስተር አድርገው አለመውሰድ፣ ልክ እንዳልኩት ዳርክ ዩመር ያልኩት ነገር በመጥፎ ሁኔታዎች ላይ ራሱ ቀልድን ፈልጎ ማግኘት፣ የሚያስቅን ነገር ፈልጎ ማግኘት አሪፍ ነገር ያስብ። ስፖርት ስንሰራ የሚያስደሱት ኬሚካሎች፣ ሆርሞኖች እንደሚለቀቁት ሁሉ ሳቅም እንደዛው አይነት ኢፌክት አለው ሰውነታችን ላይ። ስለዚህ በተጨነቅንበት ሰዓት፣ በከፋን ዝቅ ባለን ሰዓት ቁጭ ብሎ ከማሰብና ነገሩን ከማባባስ እኔ በበኩሌ ፊልሞች አሉ፣ ቀልዶች አሉ፣ መጽሐፍ፣ ግጥም፣ ብዙ የሚያስቁ ነገሮች አሉ። ቀልደኛ ሰው ጋርም አብሮ መዋል ሊሆን ይችላል። እነዛን ነገሮች ማድረግ ቁጭ ብሎ ከመተከዝ ይልቅ ስቀን በአዲስ መንፈስ ደቃ ባለመንፈስ ስንሆን መፍትሄ እንኳን ልናገኝለት እንችላለን፣ አይታወቅም።